አዳሙ ይባል አባት ስም ያለ ወንድም አለ አዳሙ አለቁም ና እስኪ እዚህ ጋር ቁም እዚህ ጋር ማይኩን ስጩ ፎቶ አንሱት ማይኩን ዳስክ ፎቶ ነው የምትነሳው ስለምታገለግል ማለት ነው እሺ ድንገት ሳታስበው አዳሙ ይባል ያባት ስም በየጠርቼክ ስምክ ደግሞ ኤፍሬም ቢሆንስ ማን ነው ስምህ ኤፍሬም ዘራ ለምሳሌ እናት አንቺ እህቴ ጤና ባለሙያ ነሽ አንቺ አው አይደለም ኮሚስቲ ነይ የጤና ባለሙያ አይደለሽም ጓን አርገሽ አጣቂም እ አቃሪ ነያ ቆምማ ኤፍሬም ቅባት አምጡልኝ ይሄን ቅባት ንካና ምላስ ንካ ዛካባቢ አዳሙ ይባል አባት ስም ያለው በስም ጠርጄክ ወደዚህ መተክ አሁን ምን ነገር ነገር ፎቶ አንሱልኝ አልኩ አን ፎቶ እንድታነሱት ነው ፈልገው ከሁለት አመት ከሶስት አመት በኋላ የሚቀጥሉት ሁለት እና ሶስት አመት የመረሳት አመት መጽሐፍ ቅዱስ የምታጠናበት አመት እግዚአብሔር ፊት የምትሆንበት አመት ከዛ ደግሞ አፕሎስ ነገር አዋቂ ነበር መጽሐፍ አዋቂ ነበር ተብሎ እንደተጻፈ አስተማሪነት መንፈስ በመድሪቷ ላይ የምትገለጥበት ዘራፍ ተባረክ ጌታ ይባርክ ክፉአንካ የሚሰማይ ወደድ አሜን የሚያይቀበለ አሜን የተሰሚነት መንፈስ ባንተ ላይ ይሁን አሜን ተባረክ እንዴት ነሽ ደህና ነሽ ቡርቱካን መብላት ትወጃለሽ እ እኔ አሁን ማውራለሽ ቡርቱካን መብላት ትወጃለሽ አልኩት ፍራፍሬ ልሸጥ ሳይሆን ስምሽ ቡርቱካን ስለሆነ ማነው ስምሽ ብርቱካን ይሄን ቅባት ንኪና በአንድ ጣትሽ ከዛ የጋብቻ ቀለበት በሚደረግበት ጣትሽ ላይ ቅባቱን ቀቢ። ሰው ብቻውን ይሆን ዘንድ ለምን የሚገርምሽ ነገር እግዚአብሔር በጤና ስራ ውስጥ ሰፊ ነገር ይሰጥሻል በጤና ስራው ሰፊ ነገር ይሰጥሻል እዛ ጋር ቆጭ ብለሽ ያየሁት ነገር ነው ምነግርሽ ወደፊት ከፍተኛ የሆነ የጤና አገልግሎት የሚሰጥ በከፍተኛ ስም የሚጀምር የሆነ ነገር ከፍተኛ ብሎ ገዛ ግን G+4 ድረስ ፎቅ ያለው እንደዚያ አይነት የጤና አገልግሎት መስጫ ከዛ ያ ደግሞ የሚገርምሽ ነገር ከመቶ ያላነሱ ሚሽነሪዎችን ደሞዝ የሚከፍል በተለያዩ ቦታዎች እንደሆነ አንቺ አታዋጭም እሺ እሺ በይ እሺ አንቺ አታው መለኮት ነው ሁሉ ነገር የሚሰራው ህይወታችንን የሚያደርገው ጌታ ይባርክሽ ቻው አዲስ ኪዳን አዲስ ኪዳን አዲስ ኪዳን አዲስ ኪዳን ዘውን በጸጋ ለማና